አፍሪካውያን ከምዕራባውያን ጭቆና ለመላቀቅ ያደረጉት ትግል በጋራ ጥላ ስር እንዲሰባሰቡና ጭቆናን በጋራ እንዲታገሉ አድርጓቸዋል። ከ50 ዓመት በፊት የተመሰረተው የአፍሪካ አንድነት ድርጅትም የዚህ ማሳያ ነው። አፍሪካውያን ለነጻነት ብሎም ለአንድነት መራራ ትግል አካሂደው የሚናፍቋትንና ብዙ የሆኑላትን አፍሪካን ከባርነት ነጻ አድርጓል። ህብረቱ በኋላ አፍሪካውያን ካለባቸው ድርብርብ ችግሮች በአሸናፊነት ለመቆጣት ከመተባበርና አንድ ከመሆን የተሻለ እጣ ፈንታቸውን የሚወስን አቅም እንደሌለ በመገንዘብም ከነጻነት ትግል ማግስት ጀምሮ የፓን አፍሪካኒዝምን አስተሳሰብ ህይወት ዘርቶ ለአፍሪካውያን እውነተኛ ትንሳኤ እንዲሆን በትጋት ሊሰሩ እንደሚገባም ነው። የፓን አፍሪካኒዝም ሀሳብ አፍሪካውያን የራሳቸውን ነጻነት የሚያውጁበት፣ አፍሪካውያን ለአፍሪካን ችግር የአፍሪካዊ መፍትሄዎችን የሚያመጡበት ይሆናል ብዬ አስባለሁ። የሚፈለገው ነገር ቢኖር በውጭ ዓለም ላይ መከፋፈላችንን ነው። አንድ መሆናችንን የሚፈልጉ የሉ። ምክንያቱም አንድነት ሲኖር፣ የመንፈስ አንድነት ሲኖር፣ የልብ አንድነት ሲኖር ሁልጊዜም አንድ ሀገርም ሆነ አህጉር መልማት ይችላል። ህብረቱ የበለጸገች አፍሪካን ለመገንባት ሰላምን ማስፈን፣ ኢኮኖሚን ማሳደግ፣ አንድነትና ትብብርን ማጠናከር ላይ ብዙ እክሎች እንዳሉበት ይወሳል። በተለይ አህጉሪቱ ካለባት የሰው ኃይል አንጻር በቴክኖሎጂ የበለጸገ ወጣትን ፈጥሮ መጠቀም ላይ ብዙ እክሎች እንዳሉበትም ይነገራል። የፓን አፍሪካኒዝም ሰሚቶች ሲዘጋጁ፣ ውይይቶች ሲኖሩ የተለያዩ በአፍሪካ ዙሪያ ያሉ ወጣቶችን አንድ ቦታ ሰብስቦ የሚያወያይ ፕላትፎርም ስንፈጥር ያን ጊዜ አጀንዳውም ሞገስ እያገኘ ይሄዳል፣ ተጽዕኖም እየፈጠረ ይሄዳል። ያን ጊዜ በደንብ መሬት ላይ አውርደን መተግበር እንችላለን። የአፍሪካ ወጣቶች ላይ ኢንቨስት ማድረግ ይጠበቅብናል ብዬ አስባለሁ። ምክንያቱም ትልቅ አቅም አለን፣ እውቀት አለን፣ ሪሶርስ አለን። ከዚህ ነው የተወሰደው። ለምሳሌ ናቹራል ሪሶርስ ብንል ለአፍሪካ ናቹራል ሪሶርስ ያለው አህጉ የለም። በአህጉ ደረጃ ባህል አለን፣ እሴቶች አሉ፣ ፕላስ ደግሞ ወጣቶች አሉን ማለት ነው። የሁሉም ሪሶርስ እኮ የተማከለን ነው። የወርቅ ብንል፣ የነዳጅ ብንል፣ ሁሉንም ለምሳሌ ዓለም ላይ ያሉትን ትልልቅ ባለሀብቶች ስንመለከታቸው አብዛኞቹ አፍሪካውያን ናቸው። ለምሳሌ ቴስላ የምንወስደው ሳውዝ አፍሪካዊ ነው፣ የዓለም ላይ ትልቁ ባለሀብት ማለት ነው። ሌሎች አፍሪካውያንም ብንወስዳቸው መነሻቸው አፍሪካ ነው፣ ወይም ደግሞ ዘራቸው አፍሪካዊ ነው ማለት ነው። ስለዚህ ይሄ አፍሪካዊነትን እነሱን እንዴት ነው ወደ አንድ እናመጣ የምንችለው? ፕላስ ደግሞ ወጣቱን እንዴት ነው ስራ እድል ልንፈጥርለት የምንችለው? ወጣቱ በቴክኖሎጂ እንዴት ልናሳድገው እንችላለን? እዚህ ላይ በጣም ሜንሊ ፎከስ አድርገን መስራት ይጠበቅብናል። አሁን ላይ አፍሪካውያን የራሳቸውን ችግር በራሳቸው የመፍታት ባህላዊ፣ መንፈሳዊና ማህበራዊ እሴቶች ባለቤት ናቸው በሚል የጀመሩትና ውጤታማ እየሆነ ያለው ወቅቱን እየዋጀ ያለ አዲስ የትግል ስትራቴጂ አፍሪካውያን ከግጭትና ከሁከት መታደግ የሚችል የራሳቸውን እጣ ፈንታ በራሳቸው እንዲወስኑ የተሻለ እድል የሚያጎናጽፍ እንደሚሆን ይታመናል። የህብረቱ አባል አገራቸው ከውጭ ተጽዕኖ በመላቀቅ ሰላም የሰፈነባት አፍሪካ መፍጠር ችግሮችን በውስጥ መፍታት የሚቻልበትን ስርዓት መዘርጋትና የኢኮኖሚ ትብብርና እድገትን ማስመዝገብ ላይ አትኩረው መስራት ይገባቸዋል። በኢኮኖሚ በመተባበር አፍሪካን አንድ ማድረግም ቀጣይ የቤት ስራቸው እንደሆነም ይነገራል። መሰረታዊ ሀብታችን እኛ አፍሪካውያን ካለን ሪሶርስም አለን፣ የተፈጥሮም ሀብት አለን፣ ታሪክ አለን፣ ከዛም በላይ ደግሞ ወጣቶች አሉን ነው። አሁን ፓን አፍሪካኒዝምን እንዴት እናውርደው? ከልጅነት ጀምሮ በወጣትነት ያሉ ሰዎችን በአንድነት መንፈስ ምንሞላቸው ከሆነ ከተወሰኑ ዓመታት በኋላ አንድ የሆነ አፍሪካ መፍጠር እንችላለን። የራሳችንን እሴት እንዴት ነው መጠቀም የምንጀምረው? ምክንያቱም መጀመሪያ የራሳችንን ነገር ሪኮግናይዝ ማድረግ ይጠበቅብናል። ሁለተኛው ወጣቱ እንዴት ነው አፍሪካን ከቅድም እሱ እንዳለው አፍሪካ አህጉሬ ብቻ ሳትሆን ሀገሬ ናት፣ አፍሪካን እንዴት ነው እንደ ኢዮፕ ማድረግ የምችለው? እንዴት ነው ማሳደግ የምችለው? እኔ ከኢትዮጵያ ለምን ወደ አሜሪካ ሄጄ እማራለሁ? ኢትዮጵያ ውስጥ ቁጭ ብዬ እኮ ኢትዮጵያን አሜሪካ ማድረግ የምችል አቅም ያለኝ ሰው ነኝ። ደሴም ሌሎች ወጣቶችም አቅም ያላቸው ወጣቶች አሉ። ስለዚህ እነዛን አቅም ያላቸውን ወጣት ወደ አንድ አምጥተን የአፍሪካን ኢንቴግሬሽን ላይ እንዴት ነው ዩናይትድ የሆነችን አፍሪካ መመስረት የምንችለው? ሳንከፋፈል በብሔር በሃይማኖት ብዙ ብሔር አሉን፣ ብዙ ሃይማኖቶች አሉን በኢትዮጵያም በአፍሪካም በመላው ዓለም ላይ ግን ብሔርን ሃይማኖትን ትተን የዘርን ትተን እንዴት ነው አንድ ነገር ሰብአዊነት ላይ ቆመን አፍሪካን ኢንቴግሬሽን መፍጠር እንዴት ነው የምንችለው? ለአፍሪካ ሰላም እንዴት ማዋጣት እንችላለን? የአቅማችንን ማለት ነው።
32 የአፍሪካ ነጻ መንግስታት መሪዎች በኢትዮጵያ አዲስ አበባ ተገኝተው እንደ አውሮፓውያን አቆጣጠር ግንቦት 1963 የተመሰረተው የአፍሪካ አንድነት ድርጅት ይዞ የተነሳው ራዕይ የተባበረች ነጻ በራሷ የምትመራ አፍሪካ መመስረት ነበር። ኖ በአሁኑ ወቅት ታዲያ ሁሉም አፍሪካውያን ከዚህ የቀጥታ ባርነት ቀንበር ነጻ ወጥተዋል። ያሞኑ ግን ነጻነቷ የተሟላ እንዳልሆነ ይነሳል። ዛሬም አፍሪካን በጃዙር ለመግዛት በርካታ ምዕራባውያን ሀገራት በተለያየ መንገድ እየሰሩ ነው። ይህንን ጭቆና መመከት የምትችል በኢኮኖሚ ራስዋን የቻለች አህጉር መፍጠር ላይ ቀጣይ የህብረቱ ስራ ሊሆን እንደሚገባም ተመላክቷል።